بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful. ነቢያችን ሰለላሁ ረቢ ወሰላሙ አለይ አፍቃሪ የሆነችን ሴት አግባ ብለው ሲመክሩ ምን አሉ? አቡ ዳውድ እና ነሳኢ ኢማሙ ነሳኢ ረህመቱላሂ አለይሂ ማበዘገቡት ሐዲስ ላይ تزوج الودود الولود فاني مكاثر بكم الامم وفي روايه الانبياء نبي صلى الله عليه وسلم قالوا تزوج الودود الولود افكاري يهونهن سيت اغبو يمتولدنم سيت اغبو لمن مسلاچو فكر كاليله يتدار هيوت يا مارنا يسمره مهون اجل انت بال وچ لاي چغر بيفطربت ወደ ቤቱ ገብቶ ቤት ውስጥ ከልጆቹ ጋር ከመስቱ ጋር ሲጫወት ውስጥ ላይ ውጭ ላይ የበሸቀበት ነገር ይነሳል። አቤት ውስጥ ችግር ካለ ወዴት ይሄዳል? ውጭ ሲቸግረው ቤት ገብቷል አይደል? አቤት ችግር ካለ ወዴት ይሄዳል? አቤት ፍቅር የለም ማለት አስቸጋሪ ነው። ውጭ ሲወጣ ጥሩ ነገር አይም ጥሩ ነገር አይሰማ። ወደ ቤት በሚመጣበት ጊዜ ደግሞ እሷ ምን ተነታረ ከሆነ ገና ከበር የምትቀበለው ከሆነ በነገር ችግር ነው የሚሆነው። ህይወቱ ያማረች አትሆንለትም። ዝም ብሎ መስቀልቀል ያለ ህይወት ነው የሚኖረው። እሷም በተመሳሳይ የተመሰቃቀለ ህይወት ነው የምትኖረውና ለዚያ ነው ነብዩ ሰለላሁ ዐለይሂ ወሰለም ወዱድ አሉ። አፍቃሪ የሆነች ሴት አፍቃሪ የሆኑ ሴቶች ያስታውቃሉ። ለዛ አባዎች ናቸው ፍቅር መስጠት ይችሉበታል። ጥሩ አለ ጥሩ ስነ ምግባር አላቸው። የቤተሰብ ማንነትም ይወስነዋል። ባልና ሚስት ሁልጊዜ ሲደባደቡና ሲጫጫሁ እያየች ያደገች ሴት ምናልባት ፍቅር አሰጣጥ ላትልበት ይችላል። ምክንያቱም ከአባቷ ያየችው ከእናቷ ያየችው ነገር ተቃራኒ ነውና على كل ها اخواني انت الله سبحانه النبي صلى الله عليه وسلم يالو يالو افكاري يهونهن سيت اغبو لو يالو يالوتنا ان اهنن حديث تغباراوي لمادرغ افكاري يهونهن سيت يفلغ ودوچ كميوطا انشي افكاري فكر مستت يمتچي سيت مهون مچال علبش يزيان غزي ان شاء الله عز وجل بالتي بيتش كانچي وچ ماننم اياسبم اياييمم چمر باذني المولى አገወሩ አልወዱድ አሉ። ከተጋባችሁ ደግሞ መዋለድ መቻል አለባችሁ። ምትወልድ ሴት አግቡ። ማህን የሆነች ሴት መሆን የለባትም። ማህን የሆነች ሴት መገባት የለባትም። ከተገባችሁ መፈታት አለባችሁ ማለት አይደለም። ذلك تقدير الله الله سبحانه وتعالى እንዳሸውነውና የሚያደርገው። ግን አንዳንድ ሴቶች አሉ መውለድ የማይፈልጉ ሴቶች አሉ። በቃ መውለድ የማትፈልግ ሴት ከሆነች ስለምንድን ነው የምታገባት? እሷ ስለ ስሜቷ ነው መኖር የምትፈልገው ወይንም ብቻ አንዳትኖር ጥንድ ሆና መኖር የምትፈልገው? ያቺ ሴት ላንተ ጥሩ አይደለችምና መውለድ አለባት አንተ ጋር እስከ ኖሮ ይدرس። አልወልድም ብላ የምትል ከሆነ ደግሞ አንተ መውለድ ትፈልጋለህ ሌላ ሴት ጋር ነው መኖር ያለብህና የማትወልድ ሴት ላንተ ማደጋናት። ሰው እንደ ሰው እየኖረ ወይ ደክማል በህይወት ኖሮ ወይንም ይሞታል ተተኪ ያስፈልጋል። ሳትወልድ ዝም ብለህ የኖርክ እንደሆነ ምንድነው መጨረሻክ የሚሆነው? ሳትወልድ ዝም ብለሽ የኖርሽ እንደሆነ መጨረሻሽ ምንድነው የሚሆነው? ባልተ ልጅ የማይፈልግ ከሆነ ላንቺ ችግር ነው። ሚስትም ልጅ የማትፈልግ ከሆነ ላንተ ችግር ናትና ይሄ ነገር ቤታችሁ ውስጥ ያለው እንደዚህ አይነት ችግር ካለ ልታስተካክሉ ይገባል።